ቴናዊን ክብርስቲንጋ ካንታንትካ ናኪኔ ኦንግ ቴሌቪዥኑ ፕሮግራም ሴቨሎ ካንትሮስ አዊ ብሔረሰብ ቺትሰንግሲ አዮጓግሲ ወረዳ ሹራው ሹማቲኬ ቬሉካሪሰቻንትካ ሊትሆነው ጂኛር ፕሮግራሙ ቴርሳም ዲግስንግስ አንስንሾ አበበስታ ካሜራው ሙዊሾ ሲደሜካ ፈቀዱ ወልደ ማርያም ጅንግ ቴሆናራ ፕሮግራሙ ሳሊ ደረስቴ ሲፍንግታን ተናናጊ ክርት ጅንጋ ሰንጉስት ነው። ኢትዮጵያው ኢኮኖሚ ግብርኒ ደሰራቲው ጋርንጋ ቀስቶጋሩስ እንንይስክላ ሱርቲስካን ኮታፈራው አቂውሳይ ለግብርኒስ ቺቲንጋ ተጻዋ አዊ በረሰው ቺቲንግቲክላ ኢኮኖሚው ሰለቀለቅተ ግብርኒ ደሰራቲው ጋርንጋስ ዋሽኒስኪ ሴቭልስ አማርንጋው ዙራሙሪ አግስታቴር ኩል ዴሬር ኩላ ዴሬሪስተ ቤሬሪ አግስታው ዙራሙሪር ናካ አግስቱኑ ዙራሙሪ ነንኪ አዮጓክሲ ወረዳ ሹራ ሹማቲኬቬሊ ኩል ስታማ ቀስቶጋሩስ ኬፈኖርሰ በቴሾፌናው ሴቭልኩቲ ሹምቢ ስንዳይ ቤርቤር ታፊስታ ሊክሴቭል ካሲያሩስ ፈዮራ ሜትዳስተንግኒ ደዝኩርሳ ሴቭል ኮፕ ጽንዋስታ አግስቱር ሰውሜ ሹራ ሹማቲኩ አሬሳቻንትካ እንታናኒስ ገለጻና ሹምቤኪ ሂላ ዳጉቺኪ ፌንግ ፌንግ አማጌና ይጓዳ አንኩቲ ታኪነር ሪፊስታታ ናካ ሹራ ሶሪቲ ዳ አካታ የው ኮምባይነርስ ቀበሌ ዳ ማህበራተሽ ኮምባይነርስ ኮ ኮምባይነርስ ተቀምስታታ የቆንግና ሚታ የው ላንጋ ኩታዴስ ሹዋት ከኩንታላሳ ሴፌራታ ኢንጋርተንጋስ ኮቴ ፓታጊ ማህበረሰብ ለጊ ያው እንግዲህ እንደስገና ሜታስ ህዝቦጊ ሜዛን ወቅት አጋውሪ እንታ ምግብ ያው ሹምቢ መንግስቱና ቅናና ጋብሩ እንሽላ ያው ሜትካት ኩሰሴኔፍ ከገበሬጊ ሜዛና ነተ ድረስ ነዋናንሺ ወይስ ዘቅወ ሹዋቂያል ተጓላክ ሁላንግና ሜትና ሹምቤሺ አንኩ ካንስቴ ያው እንሹምቢ አንደኛ ከኢንጋርተንጋስ ሁለተኛ ግሽላ ኮቴ ብናና ፍጆቴ ቆንኩ ሳቅስጊ ወይንስ ቆጤ ብናና ካሊስቴን ሹምቢ በጣም ስንግዲ አጋጣሚታ ማዳባሪ አምቢሪው ገረብ ንዑስ ገረብ ወጪ ውዳማን ያው እንግዲህ ሸጊ በጣም ስደስት ምርት ዋግታኒ እንኳን አለስ ንሞ ምርት ትል በርከትኒ ንሞ ከሽዋትከ ኩንታለ ሳግት ንቆ እንኳን ከት ትል ያራሪ ነክታ ማሃምስት ሲውኖ ሪዲስ በደርናና ኩፕት ንቆ ኩፕትናና ወቅት ደ ጎግልናና ጓታር ደሚት ንቆ ሹምብለለ ዝኩ አይሎ በጣም ዘር ዝሪዲ ሚኒስትሪንታ አይሎ ጋምርት ዝኩ እንኳን ከስ በጣም አርሶ ደርመንቾ ኬሰር ማንቺ ዝፍ ኬሰር ዳሜ ኬሰር ወዘር ጅሊ ጅሊ ዘር አምላን ገር ሽዋኔ ታም ኬሰር ጾር ሰደር አይሉ ኬሰር ትንክስ በጣም ሽጊ ሰብሎ ዚያራ መኩፕ ጽንጋሪ ስቴተ ከምስታኑ ሳቂው ሳይሎ ሹራ ሹማቲ ካሬሳ ቻንትካ ገለጽካ ያው ይራ ለያቃታ ከ እቅዱና ከነውኑ ሸታ ከጄፋ ተከሰራቲኒስ ያው ነበራዩ ሁኔታ ሳዚኒ ዲስኬቴ ምስ አግኔ ሰራቲኔ ጌር ክርስቲካ ሳታሹማ ካሰኝ ዩሳይሳቦ ያው ይኔ አንጂ ፈታክ ተቀምስታ ቤተሰብስኪ ግንዘብስኪ ሳንቲም ምንቹ ባኑሰኪ ግንዘብስ ራሷን ግንሳስቴ ትሩፍር ሰዳ አይሉ በዛ መቆን ወክቲንቱስ ሰራት እንደምክስቲ ቤተሰብ ከካኮ ክለከም ነው ሊውሰሴብ ለኪ ጀውናና አቃጋቲን ጋሪኒሲ ጀውናና ክቴከምስትኒ ኪንኳንና ነመትኪ ግጅሽሮ ሰራቲኒስ ናከኮ ፈልናና ወፈል ዳብነ ወዝቋር ሰደሩ ባይል ነውሲ አኒስ ወፈልስ ላቪስ ተከምስተነ እሽክለ መከ ባሰግነስት ባላይሉ ቱስኩሲ ስራቲነ ክለ መክስነ ናንሲ ወንደ ጋይሉ ሳሳብነ ተብሬና ዳርሶ ደስታርሶ ድር ቡን መሪዝኮ አንድ ላምስኮ አኒስ ተከምስነ ይወላ የሪሱ ኩፕትነ ንንሳስተነ ሽክለ ክደምክነ ንንሳስተነ ሳሳብነ ናኒ ይሚትነ ዳማል ዳንጓላ ምና ሚቱኑ ሰሴብሎ ቱስታ ጋፍሺዴስ ከብስስቱን ሾስክላ አከዱኑ ሰገለጽካ ጎበሬ ርገታ ሜትባሎ ካንቴ ፋሲጋ ካንቴ ኪዳኖሚካል ዝክሮ አሜትስ ነጊሰን ኩስታቡታ ካንታማ አቅም ንጃለ ወጭፍሽ አን ኮቴብስታታ ያው ኬቤራኔ ውጤተስ አንደኛ ኪንሽላ ኢንጋርተንጋሳ ክንቱራ ክላ አንግባንታስ አጋዋጋቲ ተገቤልዳ ሳኑ ወይስታላከ ሳትዳ ወይስታማ ተጠቃሚስኪ ኢንጋርተንጋሳ ኪንሺ ያው አቂል ያክትከቻቃታ ኬቴምላንኪ ጌተራ ኪንግኑ ጉቢትንስ ፍላጎት ቋቋታ አንሺ ሳኑ ወይስቱን ጉስታላኪ ዋንኮ ሳቆላ አጋብ ስቴፋን አንሽላ ጋባጋቲ ደግስ ደቃስ ደሻንኩ ሳቆንሽላ አመተ ዙራማ ያው ችግር እንቶ ይረታምባ ቆጤብስታን እንግሪስ ይጓንን ኩስንት ያገርስኪ አሁን ኢንጋርተንጋ ስኪያን ቆጤፓታ ላምቡንሽ ምን ሉደንግንዳ ክለ አሪዝኮ አኒዳመ ቆጤፖሬሲ ሳኖውላ ያው እንግዲህ ግን ቻ ኢንታኒ ኩቲ ፋለንከ ቼገግር እንግኔ ንጋርተንጋ ቼገርት ነንሽለ መንግስቱ ቼገርት ንጉሽ ድካስ እንግዲስ ንጋርተንጋ ቆጤብስታ ንጋርተንጋ ሰንጠቅምስቲ ቆጤብስታን ስኒ ስራትስቲያኖ ናክሳ ክርስቲያኖ ናመት ባሎ ክሰክሽኔ እንግሽክለ ሳኑሰክ ሳኑጭቁ ሰክጭቁ ወይና ነግቴከምስትኒ ማብረ ከክምተ ራስ ምናምን ወከክም ተጃጊ ኩቴብነ ከንደረ ከምሲ ራስ ምናምን ራስ ምንስ አካውንት ዳጊ አክምተ ሳንቲማ ኩቴብነ
ገበያዎች እናና መሰረቲነ ምናምን እናና ደንብ ስለሆነ ሂሳብ ማለት ነው። ንጻስነና ከንጻስታን ይሳኒ ጠብነና ከሰለሽ ነናጊ ንቅትስኒ ሂሎ እንደሻው መንጊ ጓ ንቅትነናጊ ጀሮ ታምስነና ከንቅትነናጊ መንግስታ አይሉ ተስኪሪ ቁርባን ባርነው ይላሽ ለምትሪር ከሰምላን አራሹ አራሲ ዘራቹንጊ ሺው መንጊ አንግና ከጎማ ንብረክሜዳ ኒር ሰብላ ኒር እንደማ እንደገና ኩላር ሰደር ይዝኩ ኩሲ ሰረን ያስገጊ ትቦር ሰረድቺኒ አይሽለም ካጉል ድግስ ነው ይጎና ከዚ በስተመቀሰ ግብርኒ ቆማይቴን ከፍሽክላ ወተኮሽ ራንጎ ሹራሹማቲ ከቬሉ ቀረሳቻንት ከዙሜካ ባላሙይ ወረዳው ከሆነ እንግዲህ ለቀበሉ ባላሙይ ከሆነ ገዜ ቴክኖሎጂ እናኑ ሰጋንቻ በለተ ዘርንስ በጣም ስቴክምስታንታ ቆያልት ጉዲስታ ያላኪ ደገፋና ዳማኝ ችግሪ ዳማኝ ዝኩቂ ሹምቢረ ታምቡ ምክንያት ዝኮማ ንቂዝ የማ ዳማኝ ታምባው ንቂዝ ጆላ ስለካታናና ፒክስናኑ ሳሸካታ ሹዋኮሹ ዝቆስንስ ያው እንግዲህ አንደኛ ያው ሜርዶ ተውናኒ ንጋርተና ሳምብራ ማህበረሰብ ወደ ሳምራ በተዛወረት ፈናማጊ የውሉ ስሉ ስቁን ዘከሽታሽውሳ ሹቆ ኮሾጎሰ ፒክስናኑሳ ግብርናውስ ማንዴትስታ የው መንግስቱ ሳይልስ አግናና ዳራኪ ጆክስ እናላ የው እንግዲህ ወርዳው ደጋፉ ይስቴ ቀበሉ ሙያቴን ይስቴ ሰብል ባላሙያ ይ አገዛና ዘርኖ ለሰደኪ ደም በርሚ ኮምፐስናኑሳ ግብጼ ካመ ዘርኖ ሲንተ ከም ደውና ብራዘሬ ካመ ተይበርን ሲከማ ምንም ሹልም ዶካንሳና ግብርናው ምክር በጣም ስነይሶ አፋ ሞረንዘን ከማ ገርክደስ ስግለቃረ ላንገሳታ ሲንቱን ክስክረ ላንጋቲ ተነከረን አርሶ ደር ነይሶ ያው ድግሳሉ ደግስ ሞክ ያ ሽለመከ አንድ ለአምስት ስንሳ ውስጥ ሞክ ያ ሽለመከ ገንዘብ የተልናቲንታ ግጂ ሳይለ ውስናቲንታ ከያገኛ ስምክር ሲትንትነኝና ከዝኩረው ነይ ሸጋና ነከረና ሲትንሳና ራታ ነጋ ሱስታ ፍክል ገምበሎ ከያ አንተር ሽምፕሊ ጉኑ ዘሮኛ ጀራት ከምዝኩን ክነስናክ አረሳ ቻንትካ ሰብሎክ ትስንገነ ሾሚትካማ ተረሰን ኩራን ተኮሰንግታን ኳርሞ ኪላ ሹዋ ሹማቲ ከቬሊ ሰብሎ ማይቴና ዊዛሮ አዳነች ጌታውን ዙሜካ ወክትዳ ሻሻማ ኬሚካሉ ቴክምስታቲ ታንዲዮን ፒክስ ተሶ ማዳበር ቴክምስታማ ቁንዚ ዲስኪን ዲስኪን ጻጋታ ምንቹ ግንዛቤ ነው ያርሶ አደሩ አገዘና ነገ ፕሪንፕልጃ ግቱ ብዛት ስካንስታውስ ታጋሩ ነገ ንሹማቲ ታጋይላ ኡታሪ ዲ ጉርሳቭል ኬለዝ ኮርሳ ታጋራ ለኪ ወክተስ ግባቶ አሩኪ ማዳባሪ አግጽን ችግርት ሽራርሞ ኪላ ሹራ ሹማቲ ከቬሊ ኳረሳ ቻንትካ እንክርጼካ ማዳባሪ አቱ ቀስታማ ወረዳ አግዞኖ ግከ የውካለ ነካስናኒ አገር ታይንቶክ ችግር ያስታማ ምላሽ ይስጥቆ ና ኪላ ጉን ማዳባሪ ምሽ ይንታው ለከለ ስጋዳ ረግድ ነው ይዝኩ ማዳባራ ጋቲ ተንብሱ ብቲ ምንዲ ከምካው ቾሬንቲ ደሽዮ ወታገሪ ሽትናሽ ነው ናው ኩቲ ማዳባሪ ደትና ነው ጅግና ሆና ከምካ ዳደረም እንቻኒ ና ኪል ማዳባሪ ችግር ከይስታኒጊ ነው ጅንድ ስጥፎ አሜሪትኒ ወይኒክ ያሽሽልኝ አይኒጊ ማዳበሪክን ሽል በኪ ገበረ ሲንታይኒጊ ጋለ ቆጥ ጭራሾ ገክ ተከካያስኩ ያቀዝኩን እኛ አቅዳማ ሱር ሽክረ መንግስቱ አመና ነስተ ማዳበሪ አመናን ዝኩናኩንስ ላስተባዮ ላስተንግዳን ሽላ ጌቴን ጋር ተፍራ ጋባዮ ጌቴን ጋር ሽል ወደ ሰጉን ታቀን ያለ ነው እንደ ሂጃላ አክም ደጃላ ሜረት ነው አንኑ ሲል ነው ሰንግርሳዊ ማዳበሪ ማዳበሪው ችግሪ ላቁ ጀመሩስ ቅጥ ሲንታሽ ማዳበሪና ካያመቅተ ያታምባጆ ዙራ ዙራ ማኪላ በቀስኝ አዝመሮት አንኩ ሰጓይና ነማዳበሪ ድካጫን ተካኖ ከቬሊክ ወረዳ ኩስታ በረሰብ ቺቲንግሲ ጉዳይ ካንታ ኩማይቴን ካክላ ወታጋኒ ማዳበሪው ችግር ፈጥረስተው አንጎስታ ካጹኑ ሰሪተ ገለጽካ አገራዊ ችግር ታጊ ከሴስታ ሽው ችግር ሽው ላንጋኒን ሽክላ ኸኒክዶ አኬነውስተ መሰረት ዳጊ አኬዶስተ ንስጊ ተያለ ነው ሶስት ወረዳ ዳመናኒ ዮ አገራዊ ችግር ነው ስቶይ ወረዳ ታጊ ግባት ዲግሳውን ፍል one stop shop stay zuko ani diksat ludesi kaskawji kamade kumbur kam tekim stay so des woraderes pawi deski ludesu kelles fenana ani one stop shop stay gbata krabi yegama tekim sto arsoder tekim stata amaracho fanana lemushikla balavtka ludes khini nokhdes wondesi wor msrab gojam deski msrab gojam deski fayos kaskamage kam tekim stanta zeonana ne sarsoder aresachi tekim stata zeono zengskalya ብሔረሰብ ቺቺንግ ሲ ዞን ታጊ በጣም ስቶ ግባቲ ስልሽ አህሚያው እንደርም ኢምፕልኪ እቅዱ ችግር ሽው ላንግንቲ ዲብኪ ቱ ማዳበሪክ ላይ አሁን ስክራ ላንጋሽት ስክራ ሹቃ በጀት አመት ደስ አሬስታማን ታውይ ብቲ አቅደስ ጃላክ ፈቼም ስቶ ብቲ ራሱ አረስቶ ባላብትካ ምትትና ስካዊ ብቲ አረስታ ሚንቾ ብቲ አረስንጋ ንስ አንሳ ማዳበሪ እንስ ግዳላው ነው እናና ምስኑ ማዳበሪ እንስ ያንጎ ካለ ምስኑ ሀፍት ለማትረስ ችግር ይገጥምዋ እንሳ ኸይንስ ካነቆ ዲቧትኛ ኢምፕሊኬ አጎራባች ደስ ዞን ካደስ ያግ
استاوسا استراتيجيا سيفنوغي دهو غندر له سكاشاي كونتالو اغنا مراو غوجام ده سنيت اغنا اداما دس انغواشا كونتالو اغنا ينتو مرتو اميت سما دواريو سچغرو غينس اكيدونو ساكلا شو غاشو ماتي كيفيليت سيفل لماتو مايتينستا بيرسو تشينتسيو غوفرنيو ميمريو الافي ويتينغ تشيكا اغاراو غوداي كلا چغاري ده سات ده شو غانس يا اغاراو غوداي غيتشي توسكي ترانسپورتوسكي انسكي چغير سانس ما دواري انغرتو غيس تمام ملاشي استوكي من 400 در لي ماسي كانانا غاي سوردات ناتين تاكيلا شو خشو ماتي تا كاباليتا جي ايلا تا 400 در تشي تشغو بالاميكا دنيا gaa ko tagi sta la ki balameka liskandara la ki nin bagista ay la cha astagari shoo ngi nu yam di jemernana waradas ki ngi digis nas kuna kedus masaret sakena salaka hektar shumati rezuko asalaka gwatu estama akdo kedenana waradas nzaqnas kuna kedus masaret waradaki mitay ne kishkel tenkiks nandes fenome chuska kantuno qutara du kantuno ngasi tenkiks nana masiu si defter ushana shanana nu yintan saxtna sasemnas kuna ngi waradas ki nzaqna kedo kenana kulli ki federal la ki difsinna nagi ناكامه تستغي وچ اگر داس امپورت ستا يا ميتساشن كوي بالات كايغوني كاتتيتا ميتس كاما گيگاتين كوي انتا كي اگر تاگي بتام چگر داس كنوي گني اغوني كلا نوجي اوي بيرسب چچينتي زون تاگي سكيتسا اگسنوتسا مادابرا شاميتين نان اگنا نگي نيشي زون تاگي ميتسنا نگي قبلي خستا ياغوتسا مادابرا تافدمنا نگي ميتسنا نگي سكوني مشند اندا تونو دي واتناي ناكا بالماي كي اغا ليوكي اكفشاتينتا اگيرنا اگيرنو اندارماي ناكا درو كاتسكاس كما بدرا كاتسكو ارسو ادري ليوس گيتينيس وي كامكي انت انت اغا ماگي چگر كسستن اغا نسي ايكي ارسو ادر كي اغا بالماي كا ناكا ما دبر افشاتينتا انان اتاقوت كلا هوني تافاد جيتيتا فالنگا سيبل زيرستا ماگي انتاني فتاوي عاص ديبسي اسرچنس نايغس كلمه زغچتون شخصنا نغسكوني ما داواريو صفايو نكيتنس اريسا چانت كاتيكمستونو سغوليليستا فينيشو سكيفيلي تاستورا داتا سنسنس اكيدونو استا كلا گاليتستا كومپست سكيل ما ابزانيا ما داواري ديسو بتين زغسنا تيكمسنا كافين فينا نكيش تيكمستنا غزكونو نا مودير گيلستنا يا كوي يا كوي گورنا سريتساني ما داواري ساوزو ما داواري ساوزاني بكا نيسو باباكلان كوتساكي زيرام كومپست تيكمستنس كوناوس اسني انشي mo karano jitona shuwa shumati kaveli tagi akedisto resi eto sana kanu ni kilaz konza ngri swagatta barme composto zege yori swagatta sodan me susta kaveli tagi zuko tekemre ngri inta ode kantana agnesi fishina nagiti kina nagi kandra hine inta ode ngri ailas fats kastas kel kanis kawe teknoloji agnesnia orada tagi shuwa kaveli da ankwankwa research ka meretna na teknoloji lewdes orada des tamokoro katna na እንዲ ሳንቆ ካቨሊዲስ አንቆ አንቆ አርሶ ደረስታ ባለሞይካ ሳብል ባለሞይካ ከዘና ተመክሮ ካጽናና ካንጽናና ተግባርስ እነሱ ውስጥ ወረብታ አግና ደንሽክላ ውላ ደካቨሊ ደንሽ አርሶ ደር አሰካንተመ ጋይሎ ማዳበረ ተከምስተው ደስንሳ ጋጂ ጋጂ ደ ታፍረዝ ቆሳ ኮምፖስቶ ከያጋ በርሚ ኮምፖስቶ ከያጋ በሰላሪስተው ባዮ ጋዝ ለብራ ዋት በትበትሊ አከነጅ ግናን ጻክስተናና ኮምፖስቶ ከየርና ተከምስተው አርሶ ደር ይ አይሎ ማዳበረ ፈሽ ወንሱ ንሱ ቴክኖሎጂ ዝውራ ተጨነና ጋግስተኔ ማቴሪያል ራሶንግ ሽክላ ጌርክስ ጌርክስ ሀርሶ አደረክታ ኑሱደ ቺ ወራደ ደስቆረ ቺግንታ ባደ ቺግንታ ባን ወራ ቺግንታ ወስተውዳ ሰፊሳ ዘገጀናል ማቴሪያል ሀርሶ አደረስ አንዴስ ነጻሲ ሀርሶ ባለሞይካ ፈላጎት ፈጥር ከማጊ እኛ ሱደ ካበሊ ደስቆስ ሀርሶ አደረሲ አንዴስ ኑሱ ያዘገጀን ቆደስ ቺግንታ ወዲስ ካጽካሚ ተከም ስታት ዘውናናጊ ሹምቢ ስክርት ወይ ሚያግትኔስጉ ጽንዳያኩቲ ዜሩ ጻንኩቱ ዳንጉኒስ ከሳሪስታን ባናናኒስ ሹዋ ሹማቲኩ አረሳ ቻንት ከዙሜካ ዳን ፊናንስ ወይ ከቀባ አንንስ ዘራታን ዲኪቲ ሊቋቅሳ ያው ዘረስፉና ኖልኩቲ መንግስት ደስ ምርምራ ጋውሳ አብታሚ ካተምከብ ታይነ ግዚ ዘርና ነጋግኔ እንኳን ስንዳይ ሹምቢዳል ችግር ዝኩ ዘሩ ደጉዳይዳ መንግስት ፈተሻ ተፋኒ ኖጂ አርሶ አደርካ ዘር ዲኪቲ እንቱኒ ግዚ ዘሩ ዲኪቲ ዘርናና አንደኛ ግን ንውስቱ ፍጀት ሁለተኛ ከያ አለሙስ ገበያሽ ትነሽ ነው ስንዳይ ነው ከበጣም ስከ ሰርጾ ነይሶ ስንዳይ ከ ሰርጾ በተላይ ለሙ ጋበሰ ስንዳይ ዘርናና ከትስላም ኩንታለለ እንታላከ እና እንቱ ዘር ኩሲ ዲ ሚኒ ዘር እንታም ባናር ዘር ተከምስታ ፋለንገ እንቱ ዘር ኩሲ ዘር ሰደር ዝኩትም ዝክሳበ ያቆ ገ ሰራቲን ለከ ሰለፍሻለ ጎጆ ማዳበረው ለክብርነት ለነስ ለ 50 ዘር ምንቹ ከ ሰራበ ያቆ ነው
በጣም ችግር ስኳል ስንደር ወማይ ካንታ ኩቢያን ካኬላ ዚያሩ ጻንኩ ቱ ችግር ወታን ከሴት ስቶራ ሞስታ ካቱኑ ሰራይ ተገለጽካ ስንዳይዳ ከቀባስታ ወጉልቹ ስታምርት ዘርቶ ሽሮ ከቀባ ወዲ አይ ለምርቶ የማይ ካሶ ሄክታር ደስ ራሶ እንደ ወደ ሹራት ከሶሪቲ ኩንታላ ከሲስ ከኩንታላ ከሴፈር ስቶክ ዝኮሚሽ በልደ ሄክታር ዳ ወጉልቹ ዳክቲ ከተተላ ከለ ሰርቶ መሳየን ዛክሰን ከተተላ ከለ ባሉ ሰካናስ ከነም ሶስተ ሞይታ ከላ ወጉልቹ ክሲ ምርቶ አይ ላከ ሰርተ ምርት ደስ አይ ላከ ነሳስኮ ዜሮ ትራተና ነን ነው ውስጥ ካት ነው ከኝሊ ዘርዳዝ ቆደ ተራትራኪ ነው ካፋኑ ቆዳጊ ስልጣኔ ዳኪ አሁን ፓኪስ ስልጣኔ ዳኪ ባላብት ሊስ ሰብዘን እንዳጊ ተፈዘን ሰች ግሮሱኪ ዲግስኒ ግባታ ከጉደስ ክልል ጀመራምዝ ቆሰ ችግሮ ከረፍጻንታ ካታይስንሽን ችግር ፈፈምን ፍልምፍል ካበለ ዲከስት ሰች ችግር ዝቆ ዘሩ ተራቲ አኒ ካታይስ ፈፈተር ስታቲታ ጥያቄ ዲግስና ነው እንጂ አርሶ አረሳች ዲግሶስ ጥያቄ እንዳለ ፈንክሽናና ከተልሰናና ካታ እስኪ እስኪ ምናን ካናላኪ ከተተልግና ንጹ ዘሮ የገ ከመር ሰደከ ተከም ስታተስ ዘንስ ካለኝ ንጅት ሰው ነው ዲብ እንዳርማይ ና ካሜታ ትክራሾጋ ትከ ላንጋሻይ ትክራሾጋ በአሜት ደሲ አመተ ምረት ደሲ ዜር ከመቾጎን ኩይ አርሶ አደርከሽና እኒ አርሶ አደርካ ሊውስ ላቲው ስኮርዳ ጆታኪ ንስኛ እንሳ ከየር ዜሮ ከየር ናታ ቸውና ቸውካማ ዚራን ተሰውነቂ ላንግንቲ ዲብን ሽለወተ ተሰውነቂ ትክራ ላንጋሽ ትክራ ሹጋ ደስ አመ በጀት አመት ደስ ዜርስ ታምስክራ ላንጋሽ ትክራ ሲት ዘመት ደስ ቻጋ ዜርስ ተቆሰ ስንደዮ አሲድናና እንተ ተሰውናና አበጠርናና አርሶ አደርስ ኢናና እንሳ አላከሰ ቅዶ እንተ ተሰውነቂ እንስክ ቻክቺ ሲ በጣም አርሶ አደር በጣም ቸገርስታ ዜሮ ሊውደስ አርሶ አደርስ ያጉስ ሳንኩቲ ዳንጓ ዋግን ደገች በጣም ችግር እንታ ሲያዋ ግን ያሁን ይክላ አንታ ችግር ታጊ ያሁን እንስ ችግሮ ኸኝስ ካነው ዲቪ በጣም ሸግና አንተ ያኸነ ክልል ክላ ያሁን ኢምፕሎ ኩንታሎ ስንዳዮ ካሰማር ሷደሪ ኢምፕሎ ኩንታሎ ስንዳዮ አሴደማ ዞርሳት ሰውና ናንሳክስና ንክስሩ ይንተው ምርቷም የትስክላ ስንዳይ ዘሩ ሳንኩቱ ችግር ሲፋቲታ በረሰብ ቺጽንግቲ ግብርኒ ሜምሪው አላፊ ዶክተር ታደሰ አስፈው አከዱኑ ሳቀጽከ ቀጣይ አመትረክላ ችግር ያቀማ ዘለቃቲታና ካሲታ ካሳቲታ እምፕል አይነት ዜር ዜር ስቶክሳ ቀበሌ ጎሌልናና ከተተልግና ነጊ አሆኪ ዩሪያ ሳይድ ድሬሲንግ ስቶክሳኪ አጠቃላይ አሪሚኪ በሽቲኪ ዋጋቲታ ከተተል ክትትሎ ሰውና ነጊስኩኔ እንሳንሽ ዋታ የተሰውናው አርሶ አደር ወጊ አሚንስናና ምን ሾ ሐሰማቷት ይተሰውናና አንጊዳ ኑጂ አረከብስትናና ማህበራት ስሚስናና ቀጣይ ሳመት ዜርስ አገለግለት ሰው ምስክንሽን ሳፍስናና ንግስኩኒ አረሳ ቻንትካ ዝቤናው መሳሪው ክቨርናቲስ እንታኪ አቲንግስ ምንቾ ቸገረስትንጎ ገለጽካ ወሰስ እንዳዮ መንግስት ዜሮ ያመናኒ ዜርናና የው አትሴድናውላ ኮምባይነርስ ግልባ ላብትካውሲ ግን ችግር በጣም አስቆ ወይ ግብርና ቢሮስ ወይ መንግስት ውስጥ ድርጅት ሲንታላ ኖጂ ሹራ ሲዝገርካ ኑስኑ በጣም መልካም አስተዳደር ችግሮ አይው ቆካቴ ሪንታኒ አንዳለሰ ግዳም ብሎኩንታሎ ላንጋለ ቀርጃ ላሻሹሉ እንትክራ ወልት ኩንታሎ ሰንዳይ 4500 ብሮኬቶ አካኒ ናከ አሁን መንግስት ግንዛቤ ለሚጫማ አርሶ አደር ያው ሊውስ በዝባጅ ነጋዴስ ቁስተናው ደስ ኖይስ መንግስት ጎን እስቴሪያባ እየቀበለስ እንደወጋው ለሜሪስታው ዳገርዳ ኮምባይነር ኢንታይ ኖጂ ደስቴርካ እንኳን ሰንዳይ ዳጉዚስላ ናከ ኮምባይነር ትኮስኩን ዳጉቲለሪስ ታምባለከሽው አርሶ አደር ካለ ወቺ ጀግት ገቢላ ስንዳይ ውጥቅም ገይነይዳ እንዝበናዊ መሳሪው ችግሯ ታኒ ከሴትስት ንዋስታ ካቱኑ ሰገይተ ከቬሊው ስተወረዳ ኩጉዳይ ካንታ ኩማይቴንካ እንታኪ በረሰብ ቺጽንግሲ ግብርኒው ሜምሪው አላፊ ኸይተንሴካ እንዝውስ ተቀበሌ ታጊ አርሶ አደር ከሰበሰብስት ከማ ሰላካ ሳይክተሩ ነይ ኮምባይነር ስንዳይ ሰበሰብስት ነጋ እንጓንጋስታ ሬ ወክታ ጋቲ እንታማ ቬሌሻማ ምርቶ ምርትዘር ዚያና ለከሰር ነው አክለ ዙኩናን ከማ ዲግሱን ኖጂ ኖጂሽ ክላይ ሲፌፌን ትኑሪ ወራደ ሲፌን ትኑራ ወራደ ሽክላ ምች ግታማ ሽንዲ ወራዳ ዲሲ ቱቲኝ ከማ አርሶ አደር ከሊጋ ከማ ሰላካ ሄክታር ዙኩን ከማ ወራዳ ግቱራ ወይመክሲ አይላ ወይመገነን ሰማ ኩንታልሲ ሹዋል ያ አንኮት ካብርኪ ላንጋል ያ አንኮት ካብርኪ ተማ አይላንት አናስኮ ይንታውስ ንግዲን ነው ይወራደስኪ ዲግስና መንግስት ዲግሳ ታኪ ወተራጋፍ ምንቺኒ ካስናሽ ነው ላጎ ወርሺ ደስ ጀመራማ ትራክተር ሺ ደስ ላንጋነ ሽክለ ኮምባይነር ስንዳዮ ሳባስንግስ ሹዋኒ ሽክለ ሹምቤ ፋላፋልሰን ኮምባይነር ሲሸላርሲ ፋናሽ ነው ጋግን ደሞ አክርወቷት ነው ኖጂካስ ነው አለ እኒ ምክንያት አማራች ዳማይ
አርሶ አደር ጋ እንደነው እሱ ዳካብ ድዝኩን ኩባላ ወጥከዝኩና እሺ ሴስ ተሸላ ድዝኩን ነው ሶስት ወራ አይደለ ሴስ ተሸላ ሹምቤ ፋላፋላዊ አንድ እስክራኝ ከመ አርሶ አደር ጋ አክራፒት አክራፒት ተገም ስታት ዘውንስ ካሊና ለውሽክለስ እንደ ፋላፋላስ ኮምባይነር ለው ደስ ወራ ዳስ ምራብ ጎጃም ደስ ምራብ ጎጃም ደስ ዝኩክ ደስ ባላብት ደስጊ እንዶጂ ስልኪስኪ እንስኪ ደውልግና አርሶ ደስ በተመታተኝ ዋጋ ተገም ስታት ዘውንስ ካሊና እንዊሶ አርሶ አደሪ በጣም ግብርና ሀብት ልማት ሲ ትንታ ጀመር አሁን ይክላ ቴክኖሎጂ ተኬምስቲንግስና ዘመናዊ ሰውንስ በጣም ዳንጓው ዲፍስኩ እንሳኪ እንዳሪ ችግሪ ባለሙያው ንይሱ ችግሪ አመራሩይ ባለሙያው ችግሪ እንሳ ዲንግናና እርዳትናና ባህላዊ ደስ ወደ ዘመናዊ አግሞ ንይሱ ኒ ካካሲ ንሺ ንዋከለ በጣም ችግሩ ዲብ እንዳርማ ያርሶ አደር እንደገና ከደማማ ነው ጅደሲ ኮምባይነርስ አትሲድንግስ በጣም ሲያፈላጉት ሸው እንታስ አዊ ብሔረሰብ ቺቺንግቲ ዞን ታጊ እምፕል ባላብቱ ወይኪ ድርጅቱ ኮምባይነር ላሽው ዋታ ይተውናው ይነቆ ነጂ ምራብ ጎጃም ደስ ሰሜን ሸዋ ደስ ስልክስ ዲዌልናና አግናና ኖጂዳዊ ብሔረሰብ ቺቺንግቲ ዞንዳ ታምቦስ እንዳያስኮ ሹምቢያስኮ ቲንትካም ፈለፈልትካይ ቲንትካም አትሴትካይናና ይምናና ኸምስኖ እንኒ ባላብትካ ሚስኑሲ እንግዳ አንግዳ ሳይትሪ አጋማ ቦቲ ዲያጋማ ጫራቲ ቢሳውኪ ወጣትስኮ እምፕል ላንጊንቲንግ ሹላ ባላብትና ባላብትን ሹለ ገ እንታግንስኩ ንስኛንታ ፈለስንስኩ ኒው ዴሊ ለማ ያጎ ኮምባይነር ቶለ ጉኒ ግል ሊውሰብ ቶቀ ያጎ ንጊ አንሳ አንሺ ፊ ታንኪን ስናው ለስ ኮምባይነር ወናማ አንገረ ገርግስኩ ህገወጥ ያው ሰዲቦን ሳስተንሲ ኮምባይነር ቶቀናማ እንታ ሰውሲ ዳዶል ምንግስኩ ኢንታው ምርታሜትስ ግቨርነዝ ቬናቲዮንስ በየረሰብ ቺቲንግ ሲታገዳመን ሳውስታማ ጋርንጎ ሜሞሪ ዋላፊ ዶክተር ታደሰ አስፈው ገለጻና እንሳ ኮምባይነሮ ቀጣመት ደስክላ ምራብ ጎጃም ደሲ ምራብ ጎጃም ደሲ ሰሜን ሸዋ ደሲ አዲስ አበባ ስቱዲዮ ለና ጊማ ጻረቃ ዝሜሮ ሲቢሲብ ነው ናና አሲብናና ጅባራ ዩኒቨርሲቲ ሺ ሲዛ ትራክተሩ ጆዋ እን ሹለ ትራክተር ይዋቻ ወለሲ ኢምፕሎ ኮምባይነሮ ንሺ ጆዋ ጋናማ በጀቶሚ ኢምፕልኪኒ ላንጊንቲኪን ሹለ አለና ደማስስተው ባላብትስኮ አዊ ቺቺንግ ዚዮንዳ ከሚኒስተማ ለግሶሪ እንክላ ላንጋ ኮምባይነር ወንሽ ይዋግናማ ዝግጅት ደስኮ እኒ ሾጋ ሲትዛ ኮምባይነርስኮ ንጊ ዳሊያጋዊ በየረሰብ ቺቺንግ ዚዮንሲ ንማ በተለይስ መስኖ ሀብት ለማትረክ ከፍቲኛ ወሰስ እንደ ያዘር ነው እን ስንዳ የኮምባይነር አግስተው ላይሆን ንጊ በጣም ችግሪ እንዳርማ ያኒ ወቅቱ ማንዳ ሱሪ ምብታመታምቤ አንሚ ጉዝማይ ግርብስ አትሴድስተማ ጓግልስተማ ቡካማ እንተሰውን ቦክስተጊ ጊዝደ ሀውሽ አንግዝ መይሪ እንተማ ውላ አዊደሚ ኮምባይነር አሁን ይክቲ አንግዳ አትሴዳማ አንግዳ ምርቶ ያማ አንግዳ ግሊቪፍሽ እንዳራይ ተከሞ ጊዞ ተከሞ ግርቦ ኮቴቦ ኢኮኖሚ ኮቴቦ ንሺ ምርትና ምርታማነስ ከነስትዳ ከነሳው ደስ እንፍል እንዳርማይ ታምቡን ደስ ፋለንጋ አትሴድናና ጓግልናና ቡናና ከየተትንም ወክስታ 30% ያጋው ሾጋስ ከ% ያጋው ምርትና ምርታማነት ቀን ሰነ ሳይንስ እንሳ ጊጉትንስ ካላው ያንግሲ ኮምባይነር ወንሺ ምትስናጋናና ግንትግናና ግስኩኔ እንጀባሪ ዩኒቨርሲቲ ክለንሺ አዲስ አበባ ላስኮሪ ጆሃራና ማኩሚቲያ ተሰዋማ ቀጣይ ሳመትሲ እንኳን ቀጣይ አመትሲ ንንዋንሺ ማንዛ ጋዳ ግንቦታ ጋዳ ከስተውና ነምሺ ኖጂ እንጭኮናስክኖጋ አዮጓክሲ ወረዳው ሴቭል ለማቱ ኬቹጉ ሳንቲያጎንኩ አቶ አበባ አንተነ አሬሳ ቻንትካስ አንተናኒ ስንሰንተ ፈያፈን ጼካ አጋታሚ ጠይና ከንሺ ወቅቱ ማንዳሶ ሪ ሎማ ጊዝቆ ኖሶስ ተወረዳታ ሳቭልንሺ ክለውታ ገደዝቆ ዝቆ ሹምቢ ጎታሪዳ ዳውግቲ ማሳደ ወዳኒ ደዝቆ ዝቆ ሰከቴ ተለንገ ከመምኔሜ ሳባ ሳባንታ አሪያ ቬለሽ ተተተ ነውስ መልክቶ ፈንጼ ከቴላምንሺ ክላ ማዳበሬ ሰው ሰረሽ ማዳበሬ ዳፊሪያ አይሎና ነመፋይንጎ ባማር አሬሳቺ ናፋደ ማቴሪያል ዝቆ ሲ ኮምፖስቶኪ በርሚ ኮምፖስቶኪ ባሰለሪኪ ተከምስተማ አፈር ለምነቶ ክጭ ዴሜ ከምዝቆ ሰው ማዳበሬ ተፈጥሮ ማዳበሬ ተከምስተን ዝቆ ነውስ መልክቶ ፈይዘ ዩኒቨርሲቲ ነካ ካንታንትካ ናካስምናሽ ኑክ ፕሮግራም እንኝሳለ ደስታ ፕሮግራሙ ተርሳም ደግስንስ አንስንሻ በበስታ ካሜራው ሙይሽ ወስፈቀድ ወልደ ማርያም ተጅልጅንት የሆነሽ ኑራ ሊውስ ፕሮግራም ስታምቲንግ ነምቦጊ ቲናው እንደከዳሰ ነበታን